بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدًا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد ወንድሞቼ እህቶቼ በመጀመሪያ አላህ ሱብሃነሁ ወተዓላ በመረጠልን በሆነው ነብዩም ሰለላሁ ዐለይሂ ወሰለም ባስተማሩን የሰላምታ ሰጣጥ አሰላሙ ዐለይኩም ወራህመቱላሂ ወበረካቱ አላህ ሱብሃነሁ ወተዓላ ፍቃዱ ሆኖ ይህንን አይነት መሰባሰብ አስገኝቶልናል አላህን ሱብሃነ ወተዓላ እያመሰገንኩት ያለኝ ሰዓት በጣም ትንሽ ሆኖ የያስኩት ርዕስ ደግሞ በጣም ሰፊ ከመሆኑ አቋያ ትንሽ ፈጠን ፈጠን ይያልኩኝ ሐሳቤን የምችለውን ያህል ለመሸፈን ሞክራለሁ ርዕሱ ኢምፓወርመንት ወይም ኮሚዩኒቲ ኢምፓወርመንት የሚለው ወደ አማርኛው ስለውጣው አንድን ህብረተሰብ ወይም ማህበረሰብን እንዴት ነው የምናጠናክረው ወይም አንድ ህብረተሰብ ጠንካራ ነው የምንለው እንዴት ነው መቼ ነው የሚሉት ነው በመጀመሪያ ኮሚዩኒቲ ወይም ደግሞ ህብረተሰብ ሲባል እንደኛ እንደ ሙስሊም ማህበረሰብ እንዲሁም አብሮን ከሚኖሩት ህብረተሰቦች ጋራ ከሁሉም ከዩኒቨርስ ጋራ አላህ ሱብሃነሁ ወተዓላ የሰው ልጅ እንዲኖር በሚፈልገው አይነት መልኩ አላህ በቁርአኑ ነብዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ያመላከቱትን አይነት ህይወት እንዴት ነው የሚኖረው ማለት ነው ባጭሩ ለዚ ነው ርእሱ በጣም ከባድና ሰፊ ብዙ ነገር የሚፈልግ ነው ግን እንዲህ አይነቱ አጋጣሚ ቢያንስ ለመተዋወስና አንዳንድ ሂንቶችን ወይም ሐሳቦችን እንድናሸራሽር ይረዱናል እንደምታውቁት አላህ ሱብሃነሁ ወተዓላ በቁርአኑ ላይ ምን ይላል المؤمنون والمؤمنات بعضهم اولياء بعض يأمرون بالمعروف وينهون عن المنكر እነዚህ በአላህ ሱብሃነ ወተዓላ ያመኑ ሰዎች እርስ በርስ የተደጋገፉ የተዋደዱ አንዱ ላንዱ የሚቆም የሆነና ከዛም በመሐከላቸው ደግሞ ምንም አይነት ፍትሃዊ ያልሆነ ነገር ጥሩ ያልሆነ ነገር መጥፎ የሆነ ነገር ሲፈጸም መከላከል የሚችልና መልካም ነገሮችን ደግሞ ጥሩ ነገሮችን ደግሞ የሚያበረታታና ያን ከፍ አድርጎ የሚሄድ ማህበረሰብ ነው ብሎ ነው አላህ ያመኑ ሰዎችን የሚገልጻቸው ይህንን የቁርአን አያት ሌሎችም የነብዩን ሰለላሁ ዐለይሂ ወሰለም ህይወት ሐዲሱን ቁርአኑን በሙሉ ፈታትሽው አንዳንድ ዑለማዎች አንድ ማህበረሰብ ጠንካራ እንዲሁም የበጀና ትክክለኛ የሆነ አቋም ላይ ነው ያለው የሚባለው ይህን ነገሮች ሲያሟላ ነው ብለው አንዳንድ ነጥቦችን ሲጠቅሱና ሲያንሸራሽሩና ያለን እንዲሁም ማንኛውም ከሙስሊም ውጪም ያሉ ማህበረሰቦች አንድ ማህበረሰብ አንድ ኮሚዩኒቲ አንድ የሀገር ህዝብ አንድ የአካባቢ ሰዎች ትክክለኛ እና ጥሩ አቋም ላይ ናቸው የሚባሉት ይሄን ሲያሟሉ ነው ብለው የሚያስቀምጧቸው የሆኑ በጣም ተመሳሳይ የሆኑ ምክንያቱም የሰው ልጆች ፍላጎት አብዛኛው ተመሳሳይ ነው አላህ ሱብሃነ ወተዓላ በፍጥራ ይሄ ዲናችን ራሱ በፍጥራ ወይም በተፈጥሮ ሚዛናዊ በሆነ ተፈጥሮ ላይ የተመሰረተ ስለሆነ ከዛ ተፈጥሯዊ ሚዛን አይወጣም ስለዚህ ትክክለኛ አይምሯቸውን ተጠቅመው አንድ ኮሚኒቲ ትክክለኛ
ማህበረሰብ ነው ተብሎ የሚገለጸው ይሄን ሲያደርግ ነው ብለው ፈረንጆቹም ሌሎቹም የሚጽፏቸው መጽሐፎች ላይ የሚያነሷቸው ነጥቦች በጣም የተያያዙና አንድ አይነት ከአንድ ምንጭ የተቀዱ ነው ይመስሉት። ለምን እንዳልኩት የሰው ልጅ ምንጩ አላህ Subhanahu Wa Ta'ala ሲፈጥረው በፍጥራ ላይ ነውና የፈጠረው كل مولود يولد على الفطرة بلوى النبي صلى الله عليه وسلم هنم سو سفتر الله يسدتو يهونا وستو يهونا يتفترو ملكا من النامت فون إنا هديناه السبيل إما شاكرا وإما كفورا من قدن أسيتنا والنا وهديناه النجدين إلى الله بل إلى القرآن مدفوننا مدفون أسينا ومدفوننا تقرون فالهمها فجورها وتقواها ملكام يبالونا مدفو يبالون انديردو تدرغون يتفطروا تلال الله يا سو لجوج يهن تفطرواچون نو يدفططو اي بلاو يراساچو يونه ليلى مكنياتوچ يسطو يانن سيعملطو نو انجي بزو غزي گن لطرو نت راساچون سيازگاجو گن منگدو من غزيم غلصنا يماشما طرو يهونه مهونون الله سبحانه وتعالى نبيهم صلى الله عليه وسلم تقومونال معناتنو انغدي كنطبوچ وسط بتام تنكارانا انكوارناچو بلو مياسقمطواچونا ابزانيو يمسمامو بيسمامو باچون امس نطبوچن نو زاري لا نسا يفلكوت اندنياونا يمجمرياو اندنياونا يمجمرياو عند مجتمع ويم عند هبرتساب تككلنيا اقوام لاينو يميبالو ماشينو لميلو براسو يميتمامن علاماونا غبون يمياوق بهيوت لاي ازي مدر لاي بمينوربت وقت كزي اسكزي نغر اساكتو مهد اللبت تبلو الله يتقومون نبيهم صلى الله عليه وسلم يتقوموتن በጣም ወሳኝ በሆኑ ጉዳዮች ላይ በተለይ በብዙ ጊዜ በተለያዩ ሁኔታዎች የሚነሱት ማህበራዊ የሆነ ኢኮኖሚያዊ የሆነ እንደዚሁም ሶሻል እሱና አካባቢው ላይ ወይም አብራውት ካሉት ሰዎች ጋራ በሚኖርበት ባለው ሁኔታ ላይ ሊረጋገጡ የሚገባቸው ነገሮች ተረጋግጠውለት አስቂቱ ቢነፍስ በራሱ ላይ ጥሩ የሆነ ኮንፊደንስ ያለው የሆነ ማህበረሰብ የሚል ነው የመጀመረው። ይሄንን ከእስላማዊው አላህ Subhanahu Wa Ta'ala ቁርአን ላይ ካስቀመጣቸው ነገሮች ከስማችን بنነሳ ሙእሚን ሙስሊም የሚሉት ቃላቶች በጣም ሲተነተኑ በውስጣቸው ይሄን አይነት ነገሮች እናገኛለን። ከአላህ Subhanahu Wa Ta'ala ጋር የማይጋጭ ከህብረተሰብ ጋር የማይጋጭ ለህብረተሰቡ ሴኩሪቲ የሆነ ሴኩሪቲ ነገር የሚያመጣ ሰላምን መስፈንን ላይ የሚተባበር የሆነ ማህበረሰብ ማለት ነው። በአጠቃላይ ሰላማዊ የሆነ ነገሮች እና ጥሩ የሆኑ ነገሮች ብቻ ማከሉ ላይ በህብረተሰቡ መሃል እንዲመጣ የሚጠር ሁሉም ፖዚቲቭ የሆነ አስተሳሰብ ያለው እንዲሆን የሚሆን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሌሎች ህብረተሰቦችን በተመለከተ ሲነግሩን አንድ ሰው ላኢላሃ ኢላላህ ሙሐመዱ ረሱልላህ ብሎ ወደ እስልምና ሲገባ አልሙስሊሙ ሊልሙስሊሚ ሐራሙን حرام نو عندو لاندو مسلم حرام يهون بتال بلو يارغاغتو لات كبر الله دموه مالت نفسه مالت اي قدلم اي تقام منامن كسدب انستو اسكا موت درس يالو نغروش بمولو يماي نكوت مالت كمانم سو يا نغر يماي درسبت مالت ماله غنزبو يماي نكابت يراسو غنزب يلابو يمساسلوت يسراو نغر በትክክል ለራሱ የሚሆንበት ማንንም አራዳ ነኝ ብሎ ወይም ትንሽ የሆነ ኃይል አለኝ ብሎ በኃይልም ሆነ በሌላ ነገር ብቻ አታሎት የራሱን ንብረት የማይወስድበት የሆነ ገንዘቡ ክብሩ የራሱ ላቡን ባወጣት ልክ የሚጠቀምበት ሌላው ወዒርዱሁ ኢላል ክብሩ በሚባልበት ወቅት
ሁሉን በተለይ ቀደም ያልኩት ይሄ ሶሻል ላይ ልጆችን በተመለከተ ራሱን ባለቤቱን ቤተሰቦቹን በተመለከተ እሱ አላህ Subhanahu Wa Ta'ala በሚፈልገው መልኩና በእውቀቱ በተማረው መሰረት ቤተሰቦቹን ማስተዳደር የሚችል ልጁን ወስዶ ለምሳሌ ሌላው ሰው እሱ በማይፈልገው መልኩ የማያሳድግበት ማለት ነው። ወይም ደግሞ ቤተሰቦቹ ላይ ሌላ ኃይል ተጽኖ አሳድሮበት ቤተሰቦቹን ሐሳባቸውን አስቀይሮ እሱ እንዲያስባል ቤተሰቦቹ ሌላ አይነት ሐሳብ ያስባሉ። እንደዚህ የሆነ እርስ በርስ የሚጣረስ የሆነ ቤተሰብ እንዳይመሰረት ያግዘዋል። ስለዚህ ጠንካራ ቤተሰብ ወይም ህብረተሰብ ማህበረሰብ ስንል የመጀመሪያውና ትልቁ ሊሳካለት የሚገባው ነገር አንድ ለክ ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ሙእሚን ብለው በገለጹት መልኩ ይህ አንዳንድ ኮመን የሆኑ መብቶች የተከበሩለት የሆነ ማህበረሰብ የተፈጠረበት የሆነ ማለት ነው። ወይም ደግሞ እነዚህ ነገሮች እንዲፈጠሩ የሚሰራ ማህበረሰብ ነው። መንገድ ላይ ያለ ነው ቢያንስ ጥረቱን እያደረገ ያለ ህብረተሰብ ነው። ሁሉ ነገር እንደፈለገ ይሁን ብሎ አልተወም ማለት ነው። ንብረቱ ሲወሰድበት ወይም ሌሎች በጉዳዩ ላይ ሲወስኑለት የመሳሰሉትን በሙሉ በፖለቲካው ይሁን በኢኮኖሚ ይሁን በሶሻል ላይፍ ይሁን በዲኑ ይሁን በመሳሰሉት ማለት ነው። ለምሳሌ በዲን ፐርስፔክቲቭ ብናነሳው ከዲን አቋያ አንድ ሰው ሂጅራ ካረገ ስደት ካረገ ልክ እንደዚህ አገር ላይ መጀመሪያ ከአንድ ሀገር ወደ አንድ ሀገር መሰደድ ግድም ይሆንበት ጊዜ አለ። መቼ ነው? አሁን ያልነው የዲኑን አቋም የዲኑን ጉዳይ ለምሳሌ መፈጸም የማይችልበት ደረጃ ሲደርስ ዋና መሰረታዊ የሆኑ የዲን ጉዳዮች ላይ እንደ ሶላት እንደ ዘካ እንደ አርካን ዋጅብ የሆኑ ነገሮችን ማድረግ የማይችልበት የሆነ ሁኔታ ላይ ሲገባ ሰውየው ያ አካባቢ ላይ መኖር በሱ ላይ ሐራም ይሆናል። ለቆ መሄድ አለበት። እንደዛው ሌሎችም ቀደም የተቀስኳቸው የተለያዩ ነገሮችን ራሱ ለማሟላ የሚገባቸው ነገሮች ናቸው። ያንን ደግሞ የማያሟላበት ሁኔታ በሚፈጠርበት ወቅት ያንን አካባቢ ለቆ እስከ መውጣት የሚገደድበት ሁኔታ ነው ያለው በዲኑ። ያንንም ነው ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ ያደረጉት ከመዲና ወደ ሀበሻ ከመዲና ወደ ከመካ ወደ መዲና የተሰደዱበት ማለት መጀመሪያም ከመካ ወደ ሀበሻ ሁለት ጊዜ ከዛ በኋላ ከመካ እንደገና ወደ መዲና ከዛ መዲና ላይ ሆነው ግን ራሳቸውን ይሄን አሁን ያልናቸውን መብቶቻቸውን ማረጋጋት የሚችሉበት ሁኔታ ላይ ሲመጡ ግን የሚፈልጉትን የሆነ እምነት የሚያምኑ ትክክለኛ ነው ብለው ያሰቡበትና የተማሩትን የሆነ እምነት የሚያምኑበት እንደዚሁም ህይወታቸውንም የሚመሩት እነሱ በሚፈልጉትና በተማሩት ባወቁት ልክ ማለት ነው። አቂደተን ማለት በአቂዳቸው በትምህርት በውስጣቸው በእምነት ጉዳይ ላይ ፈርተው የሆነ ነገር ባፋቸው የማይሉ ማለት ነው። ባፋቸው የሆነ ነገር ይላሉ ባፋቸው ሌላ ይላሉ። እንዲህ አይነት ተገደው የሚኖሩ ሰዎች አሉ። የዚህ አይነት ህብረተሰብ ሁሉ ጊዜ ምን ይሆናል? የወደቀና በትክክል ፓወር ያለው ወይም የተጠናከረ ህብረተሰብ ነው አንለውም። ስለዚህ ውስጡ ያለውን ነገር የተማረውን ያወቀውን ነገር በእምነት ደረጃ እንደዚሁም በተግባር ደረጃም ደግሞ እንደዛው ፕራክቲስ ሊያረጋቸው ወይም ሊተገብራቸው የሚገቡ የሆኑ ዋጅባት ግዴታዎች ነገሮቹ በራሱ ላይ በቤተሰቡ ላይ በልጆቹና በሌሎችም እንዲሁም በህብረተሰቡ መሃል ሊያደርግ የሚገባውን ነገር እንዳያደርግ የሚከለክሉትን ነገር በሙሉ የሚከላከልና በተቻለው መጠን የሚገባውን ነገር ሁሉ ያለ ምንም ሁኔታ ያለ ምንም ገደብ መስራት የሚችልበት ደረጃ መድረስ ማለት ነው። ይሄ አይነቱ ነገር ለማድረግ ምን ያግዱታል? ይሄንን በእውቀት ነው የሚያገኘው። መጀመሪያውኑ እንደዚህ አይነት መሰባሰባችን እንዲህ አይነት ነገሮችን እንድንጠቋቆም ያደርገናልና ስለዚህም ነው የመጀመሪያው ይሄንን ፓወሩን ይሄንን ነገሩን ከሚከለክሉት ነገር አንዱ ምንድነው? አለመሰባሰብ፣ አብሮ አለመሆን፣ አብሮ አለመቀማመጥ፣ አብሮ ጁማዓ አለመስገድ፣ ጀማዓ አብሮ አለመስገድ፣ ከወንድም ከህቱ ጋር። አንዳንድ ሰው በጣም ተለይቶ ተገንጥሎ ብቻውን ይኖራል። ሱብሃንአላህ። አንዳንድ ጊዜ ስንሰማ አንድ ወንድማችን ሞተ ይሉናል። የት ነው የሞተው?
ክፍል ውስጥ ብቻውን ራሱን ዘግቶ በቃ ከዛስ ሬሳውን ያወቁት መሞቱ ራሱ የታወቀው ከሶስት ቀን በኋላ ነው ይሉናል አይደል እንደዚህ አይነት ኸበር ሰምተናቃል ስለዚህ እንዲህ አይነት ብቻቸውን ሱብሂ ሰላት መጥቷል አልመጣም የማይባልበት ማለት ነው ጀማዓ ላይ የታለ ተብሎ የሚጠሩትና የሚጠይቁት ሰዎች የሉም ማለት ነው ጀማዓስ ጀማዓ ሱብሂ ምናምን ሰላት አልመጣም እሺ እንደገና ጁማዓስ በሳምንት አንዴ ጁማዓ ሶላትስ አንድ ላይ ተሰባስበን ኹጥባ የሰሞኑን ኢሹ አንስተን ተወያይተን ይሄን ማረግ አለብን የለብንም የሚባል የሆኑ ስብሰባዎች ላይ ተገኝቶ ነበር አልተገኘም ይሄ በሚሆንበት ወቅት ምን ይሆነ ነው በግለሰብ ደረጃ አንደኛ ይሄ ያልናቸውን ፓወሩን ያጣ ነው መጠቀም ያለበትን እንደ ህብረተሰብ በሁለተኛ ደረጃ ኮሚኒቲውን ራሱ ደግሞ በጋራ ሊያገኘው የሚገባውን ጥቅም እንደዛው እየጎዳው ይመጣል ማለት ነው በዛው ልክ ራሱ ላይ ብቻ ጉዳቱ አይቆምም በተለይ እንደኛ ባለው እንደዚህ አሜሪካ ላይ ባለነው አይነት ሰዎች ደግሞ ጉዳቱ ወደ ልጆች ይሄዳል ወደ ሌላም ሌላ ምክንያቱም ተገናኝተን ተወያይተን ካንዱ አንዱ ሐሳብ ወስደን ከኛ ውስጥ ሻል ያለ አስተማሪው ሼኹ ወይም የሳይኮሎጂ ተማሪው የመሳሰሉ የልጆች ጉዳይን በተመለከተ የተማረው ዶክተሩ የመሳሰሉት የተለያየ ምክር አዋጥተው ህብረተሰቡን ወደ አንድ አቅጣጫ መሄድ ሲገባቸው ያ አይነቱ ሜዳ ምን ይሆናል ይጠፋል ማለት ነው ስለዚህ የመጀመሪያው ኮንፊደንስ ያለው በራሱ የሚተማመን ሚሰራውን የሚያቅ አላማ ያለው የሆነ ህብረተሰብ መፍጠር አይቻለም መገናኘት ከሌለ ስለዚህ አንደኛው ይሄ ነው ሌላው በመሐከል አንዱ የተሻለ ነው አይደለም የሚለውን የምናውቀበት ሁኔታ ሁሉ ይጠፋል ምክንያቱም ስለማንገናኝ ማለት ማን ጋር እንደሚሄድ አያቀም ሁሉም ሰው ምናልባት ወይ እንደራሱ ይመስለዋል የሆነ ችግር ካለበት ሁሉም ማንንም ቢጠይቀው ዋጋ የለኝም ይላል ግን ቢጠይቅ ቢገናኝ ኖሮ ግን አንድ መፍትሄ ሊያገኝ ይችላል አንዳንዱ ደግሞ ይህንን ሁኔታዎች በሚፈጠሩበት ወቅት ተስፋ የመቁረጥ ሁኔታ ይፈጠራል አንዳንድ ሰዎች በቃ እዚህ ሀገር ላይ ያለ አርፈ በዚህ አይነት መልኩ ትገባለ በዚህ መልኩ ትወጣለ በቃ ይሄንን አርፈ አድርግ በቃ ልጆችን እንደው ላይላ ኢላላ ብለዋል በቃ እቺን ካሉ ምን ትፈልጋለ የመሳሰሉት በጣም ትንሽ ሊስት የሆነች ነገር ይቀበልና ግን ያ ግን በጣም መጥፎ የሆነ ሲቹዌሽን ላይ ነው ያለው እንደዛ ሆኖ እንዲቀጥል ይገደዳል ተስፋ የቆረጠ ምንም ለመሻሻል ምንም አይነት መንገድ የሌለበት احباط ይባላል በአረብኛው الشعور بالاحباط በቃ ተስፋ የመቁረጥ ምንም ባደርግ እዚህ ህብረተሰብ ውስጥ ምንም አይነት ነገር ባደርግ በሰባሰብ ከሰው ጋር ምንም የማመጣው ነገር የለም ብሎ ብቻውን እንዲሆንና ባለው መጥፎ ሁኔታ እንዲቀጥል ያደርገዋል ስለዚህ ለዚህ መድኃኒቱ ኦፖዚቱን መጠቀም ነው አንደኛ እርስ በርስ እየተሰባሰብን እየተገናኘን የተለያዩ ነሻጣዎችን ማድረግ መቻል አለብን ልክ እንደዚህ አይነቱ ጁማዓ መስገድ መቻል አለብን በጋራ ጀማዓ መተው የለብንም ሶላታችን ላይ እንደዚሁም በተለያዩ ማንኛውም ኮሚኒቲ ላይ እንቅስቃሴ አለ የሚጠቀም ነገር ትምህርት አለ የሚባልበት ቦታ ላይ ሁሉ የመጣድና የመጠቀም ልቦና ሊኖረን ይገባል ከዛ በኋላ እዛ ላይ ምናልባት ሐሳቦች የማይጠሙን ማንደግፈው ነገሮች ሊነሱ ይችላል እነዛንም ሁለተኛው ነጥብ ነው ዲስከስ ማድረግ መወያየት መቻል ማለት እና ሁለተኛው የሰው ልጆችን አንድ ፓወር አላቸው ጥሩ ናቸው የተሻሉ ናቸው የሚባለው ከማንም ይነሳ ሐሳቦች በማጉተምተም ወይም በባማት በመራቅ ፋንታ ቀርበው ይሄ ነገር እንዴት ነው አልገባኝም አስረዱኝ እስኪ የሚሉ ህብረተሰቦች መፈጠር ማለት ብዙ ጊዜ ግን ያለው ባህላችን አሁን እንዴት ነው ሌላው ቀርቶ ምግብ ቀርቦልን ከበላን በኋላ ሁላችንም እንወጣለን ግን ስለዛ ምግብ ሁሉም ሰው የተለያየ ሐሳብ ይሰጣል አንዳንዱ ጨው የለውም ይላል አንዳንዱ የሆነ ነገር የለውም ይላል የተለያየ ሐሳብ ግን እዚሁ ቦታ ላይ ሆኖ ለምሳሌ ጨው እኮ የለውም ቢል ኖሮ ጨው ይመጣለት ነበር ጨው በጣም ርካሽ ነው እዚያ ጋር ለምሳሌ አይደለም ስለዚህ ሌላም ነገሮች ማለት ነው እንደዚህ በጣም ቶሎ ሶልቭ ሊሆኑ የሚችሉ ነገሮች ባለመነጋገር ባለመወያየት ቀርቦ ባለመተዋወስ ምን ይሆናሉ ይጠፋሉ ለዚህ ነው አላህ ሱብሃነሁ ወተዓላ ነብዩን ሰለላሁ ዐለይሂ ወሰለም فبما رحمه من الله لنت لهم ولو كنت فظا
غليظ القلب لانفضوا من حولك، فاعف عنهم واستغفر لهم وشاورهم في الأمر، فإذا عزمت فتوكل على الله. نبي صلى الله عليه وسلم بوحي يمتاجزوا نبي هنا وسالة يتلعي بحرية شو سون ميت أرى هنا وسالة بتعام غاري هنا لسو بتعام روح روح يهونو هنا واندالة هنا اللو بحري الله ستواتشو جن بتجعم ماري دقمو وشاورهم في الأمر أبرو تيالو تنسوج اندي ويايو الله سبحانه وتعالى يازاتشوال ياوي يتو من دنو ميادرقو يتأيي قالو مالثنو صحابي رضي الله عنه ميمتال بنت عنات يمتأيك نقرال لمسالي بتام كمياس دستينينا يا صحابوش رضي الله عنهم نسهنا يميقلت أبتكو هنا وقاتامي عندك زي نبي صلى الله عليه وسلم خطبة يا رقونو جمعة إن برهاب سوبت أم تقرتوال زنابي اللي بمسا السلود متان كوالا متان يا رسول الله لك صلى الله عليه وسلم خطبون أقرتونو خطبة يا رقو نبي صلى الله عليه وسلم أرسو زي خطبة يا رقالو إن يا برهاب يالك أنه يليك بعابتها رقو لنا الشالم على شلا نبي صلى الله عليه وسلم دعاء أرجو لنا على شو نبي صلى الله عليه وسلم الشيء بلاه جات شو نانسته ونبي صلى الله عليه وسلم دعاء درجو عندي هينت قلص يهونا ما هبرس عندنا دو صحابي متانا يا رسول الله إلى شو نبر بتأم قلص يهونو يقل قد يا وشون سايكر مالك إني أسكمل شيء وحرام حرام بلا شون إني يسيت نجار حرام ديون ألف لقيم يا لاتشوا صحابي نبر رضي الله عنهم إن لا سبك إيم الله اشتستوت ليلام ليلام كصحابة وشوس متو يا رسول الله واجبات بزونا شو نا ميدربوت نجار بزوبين سلازي إني بكا بتالي هي دعاء بلاشو متارزموت نجار أيجا بانيم سلازي بكا يعني الله جنة أسكبين كجهنم أو تاني بتشال الله بكا ليلاشو النبي صلى الله عليه وسلم كذا إنيا وحولها ندندين أو إنيا مكو بس زوريانو من زورو يلوت النبي صلى الله عليه وسلم سلازي عندي هينت حساب نورت يعني حساب يمسة أبت بوتايا الله ميقبلم ህብረተሰብ ያለበትና አርስ በርሳቸው ሐሳብ የሚሰጣጡ ጥሩ ልቦና ያላቸው ህብረተሰቦች ሲኖሩ ይሄም ፖዚቲቭ የሆነና ጠንካራ የሆነ ህብረተሰብ ከሚባሉት አንዱ ይሄ ነው። እንግዲህ ይህ ሁኔታዎች በሚፈጠሩበት ጊዜ አሁን ያለው ይሄ ሁሉ ዕውቀት እየጨመረለት ይሄዳል ህብረተሰቡን ዕውቀቱ እየመጣ እንደገና አርስ በርስ መገናኘቱ እንዲሁም ሐሳብ መለዋወጡና በመሐከል አንዳንድ ያልጠሩ ሐሳቦችን እርስ በርስ እየተማማሩ ማጥራት በሚጀመርበት ወቅት ሁሉም ሰው ወደ አንድ ነጥብ ይሸጋገራል። እሱ ምንድነው? ሰዎች አንዱ አንዱ የተለያየ ጥያቄዎችና ሐሳቦችን ስለሚያነሳ እያንዳንዱ ሰው የራሱ የሆነ ጥሩ ነገር እንዳለው የሚታይበት ሁኔታ ይፈጠራል። ሁሉም ሰው የራሱ የሆነ አንድ ነገር አለው አንድ የሆነ ሚሻልበት የሚያቃት ነገር አለች። ስለዚህ በዚህ ላይ ሁሉም ሰው ይሄ እኔ ማላቀው ነከሌ ያቀነበረ ከሌ ደግሞ እንዲ ሚባባሉ ህብረተሰቦች ይፈጠራሉ። የዛኔ ምን ይሆናል ማለት ነው? ሁሉም ሰው በማያቀው ጉዳይ ላይ የሚያቀውን ብቻ የመጠየቀና የመረዳት ከዛም ዕውቀታቸውን አብሮ አሳድገው በዛ ዕውቀት ላይ የተመሰረተ ኮሚኒቲውን ደግሞ እንደዛው በየዕውቀታቸው የማገልገል ስሜት ይፈጠራል። ይሄ ስሜት ያለበት ነው የሚሆነው። ሌላው አንድ መጨረሻ ላይ መጠቅሰው እንዲሁ ያ እሱ ሌሎች ሐሳቦችን ሲያነሳ እንዳላወቀ እንዳል ያልገባው ነገር እንዳለ ሁሉ እንደዛው ሌሎች ደግሞ የማይገባቸው ነውና የሚጠይቁት ሌሎች ላይ ሳይቀልድ ሌሎች ላይ ሳያሾፍባቸው ሌሎችን ወደታች ሳያደርጋቸው እርስ በርስ እኔ ይሄ ጉዳይ ላይ አላቀም እከሌ ግን ያውቃል ይያለ የሚከባበር የሆነ አላህ ቁርአን ላይ لا يسخر قوم من قوم عسى ان يكونوا خيرا منهم ولا نساء من نساء عسى ان يكن خيرا منهن ይላል። አንዳቹ ባንዳቹ ላይ አታሾፉ አትቀልዱ ወይም አሳንሳቹ አትዩ የሚለው ራሱን የቻለ ቁርአን ይመጣል። ለምሳሌ እንዲህ አይነት ምሳሌ ላይ ድሮ በልጅነቴ ማረሳው አንድ መሐመድ ኢማም ይባል የዳዕዋ ሰው ነበር። በልጅነታችን ይሄንን አንዱ አንዱ ላይ መቀለድ መጥፎ እንደሆነና አንዱ አንዱ ያለውን ጥሩ መልካም ነገር ይዞ አብሮ መጓዝ እንዳለበት ለማስተማር እንደ ምሳሌ ተጠቀማትናት። ሰዎች በአንድ መርከብ ላይ አንድ ሁለት ወጣቶች አንድ ሽማግሌ ይዘዋቸው
እየሄዱ ነው በመርከብ ላይ ያዝናኗቸው እና አንዱ ወጣት ምን ይላል እንደው ዝም ብለን ከመንሄድ ይሄን መንገድ ለምን እየሳቀን ያሾፈን አንሄድም ይልና አባ ይላቸዋል ሰውየውን የቀዘፉም ይወስዱትን ለመሆኑ ፊዚክስ ተመረዋል ይላቸዋል ልጄ ምንድነው ፊዚክስ ነው ያላቀም ይሉታ እንዴማ ከሆነ ግማሽ ህይወቱን ያለ ጥቅም ጨረሱት ማለት ነው ብለው እየሳቁባቸው ይሄዳሉ ሁለተኛውም እንደዛው ተራው ይደርሳል አባ ኬሚስትሪ ተመረዋል አልተማርኩም እንደዛው ግማሽ ህይወቱ በቃ ዋጋ የለውም ማለት ነው ይላቸዋል ትንሽ እንደቆየ ግን ትንሽዋ ጀልባን ይዘው የሚሄዱበት ላይ ትልቅ የሆነ ማዕበል ይነሳል ና ማዕበሉ ከፍ ብሎ ጉዳዩ ወደ ሌላ ሊለወጥ ሲል አባት ዞር ብሎ ልጆች አሏቸው ማያወጣ ሁኔታ ላይ ሲሆኑ ማለት ዋና ተመራቸው አሎ ይሏቸዋል ወይ አልተማርንም ሲሏቸው እንግዲህ ግማሽ ህይወቱን ማን እንደጨረሰ ከዚህ በኋላ እናያለን ብለው እሳቸው እየወጡ እየዋኙ ወጡ ስለዚህ እዚህ ቦታ ላይ ለምሳሌ አንድ የሰዓት ነገር ቢነሳ የሰዓት ነገር ቢነሳ እዚህ ቦታ ላይ ምናልባት ጥሩ የሆነውና ጠንካራ የሆነው በጣም ሩጫ የሚችለው ሊሆን ይችላል የሚድነው አላህ ይጠብቀንና ማለት ነው ስለዚህ በእያንዳንዱ ጉዳይ ላይ የራስ የሆነ ችሎታ ያለው ሰው እንዳለ ማመን ሴቶቻችንም ልጆቻችንም ኮሚኒቲ ውስጥም ይሄን የሚያምን የሆነ ህብረተሰብ ሲኖርና ሁሉንም ኺድማ የገራለት ሰው አለ ዶክተር የሆነ ሰው አለ ሁሉም የመሳሰሉት አንዱ አንዱን ሳይንቅ እያንዳንዱ ሰው ባለው ጉዳይ ላይ ኮሚኒቲውን ያገለገለ ሄዳለው ካለ የዛኔ ምናልባት ያ ኡነተኛ የሆነ በራሱ የተብቃቃ የሆነና ወደ አንድ ደረጃ ለመሄድ የተዘጋጀ ህብረተሰብ መፍጠር እንችላለን በዚህ መሃል በጣም ሊሰመርበት የሚገባው ያ አንዱ አንዱ ላይ የማያውቀው ነገር ላይ አይገባም ማለት ነው ሌላው ሁለተኛው እና ሌላው ትልቁ ፖይንት እስካሁን የመጀመሪያው ነበር ያብራራው የነበረው ሁለተኛው እኩልነት የሚለው እኩልነት የሚባለው መንፈስ አንዳንድ ጊዜ በወሬ ደረጃ ይኖራል ኢቭን አሜሪካ ውስጥም ሆነ ወይም ሌላ ሰለጣና የሚባለው አካባቢዎች ላይ በወሬ ደረጃ እኩልነት የሚለውን እንዳለ ሊሰማን ይችላል ይሆናል ግን መቼ ነው አለ የሚባለው መቼ ነውስ የለም የሚባለው ግን የግድ በትምርትና በእውቀት ነው የሚታወቀው ወይም ደግሞ በፍተሻ ነው የሚገኘው ለማንኛውም ግን እስልምናችን አላህ Subhanahu Wa Ta'ala በቁርአኑ ላይ የሰው ልጅ እኩልነት ያወጀበት ሁኔታ ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም እነዛ ያስተማሯቸው ሰዎች እነዛ ሰሃባዎቹ ረዲየላሁ ዐንሁም ሁሉም እርስ በርስ እኩል የሚተያይ እኩል የሚከባበር الله قران لا يراسو سيتقساچو محمد الرسول الله والذين معه محمدنا صلى الله عليه وسلم ابروت يالوت ينال ايه كبراچو نو مياسايو يا عندو زق يالا عندو كف يالا يتلايا ستاتس عل نبراچو طقور نچ منا ميبال نغروچ باستساسبم اندزاو يمياسب يمياسب منا من تبلو يميكففلوبت ونيت عل نبرم كلهم የሚከበርበት ሁሉም ባለው መልካም ነገር ቀደም ባነሳሳቸው ነገሮች ሁሉ በዛች የሚመሰገንበትና ህብረተሰብ ውስጥ በአንድ አይን የሚታይበት ሁኔታ ነው የሚኖረው በዚህ አጋጣሚ በተቃራኒው ደግሞ ይህንን የሚጻረሩ የሆኑ ዘረኝነት አሳንሶ ማየትን መኩራትን እስልምና ሲከለክል የኩራት አንዱ ትርጉሙ ምንድነው ሐቅን አለመቀበል ሲሆን ከማንም ቢሆን ማለት ነው ከማንም ቢሆን ሐቅን አለመቀበል ነው አንድ ኩራት ማለት በሁለተኛ ደረጃ ሌላው የኩራት ትርጉሙ ሌሎችን ሰዎች አሳንሶ ማየት ነው ምንም ይሁኑ በዘር ነው ያሳነስከው በከለሩ ነው ያሳነስከው በእውቀቱ ነው ያሳነስከው በምን ነው ያሳነስከው በምንም አሳነሰው ግን ነብዩ ሰለላሁ ዐለይሂ ወሰለም እንደነ ያሉት بحسب امرئ من الشر ان يحقر اخاه المسلم አለቀ ማንኛውም ሙስሊም ለወንጀለኛነትና جهنم ለመግባት በቂው ነው ወይም ከሌ ጥፋተኛ ነው ለመባል በቂው ነው ሸረኛ ነው ለመባል በቂው ነው አንድን ወንድሙን ወይም እህቱን አሳንሶ ማየት ይሉናል ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ የመከባበር ጉዳይ አላህ Subhanahu Wa Ta'ala إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ان اكرمكم عند الله اتقاكم هي قران ايات سيجمر
ሴትና ወንድ ብሎ ነው የጀመረው ስለዚህ ኢቭን ሴትና ወንድ ራሱ አንዱ ባንዱ መቀለድ ወይም ማሳነስ አይችልም ነው ሁለቱም ከሁለቱም የተሻለውን የሚያቀው ማን ነው ይላል አላህ ብቻ ነው ይላል ان اكرمكم عند الله اتقاكم بزرم درجه اندزاو منالبات متتمامنوا ليلاو سو بطونچاو نو بقلمو نو بمساسلوت كله جن الله سبحانه وتعالى غاسي متا ان اكرمكم عند الله اتقاكم الله سبحانه وتعالى يميفراونا ملكام تككلنياون نغر بيتشا يميسراو نو الله زند بلاچ ميبالو بزي حغاطامي اندزاو انيا زند راسو بلاج بلن انغمتالن انلالن انجي انداندي بمنايو طرو ملكام نغر اهونم جن ابسولوت يونا صدت يالا فصمو كستت يصدى يونا اكلي طرو نو وي مكلي مدفو نو مالت يمنشلبت اقم انكون الله السلطان مكنياتهم هذا امره الى الله سلازي ሁለተኛው እኩልነት የሚባለው ነገር ላይ ቀድም መነሻ ላይ ያነሳሁትን ያንድን ህብረተሰብ ትክክለኛ አቋም መገለጫ የሆኑ ነገሮች ክብሩን አቋሙን አመለካከቱን አካሄዱን እንደገና ማህበራዊ ኢኮኖሚያዊ ሶሻል የሆኑ ቅስቀሳዎቹን በእውቀት ላይ ከመሰረተ በኋላ በቁርአን በሐዲስ በሌሎችም የተለያዩ ምንጮች የሚያገኛቸው ንውቀቶች አንድ ላይ ጨምቆ ለማስኬድ በሚሞክርበት ወቅት በጋራ ከወንድሞች ጋራ እኩል ሼር አላቸው የሚል እምነት ሊኖረው ይገባል አለበለዚያ ነው ከሌ አይገባውም የሚል አቋም ካለው ትልቅ የሆነ ችግር ውስጥ ነው የሚወድቀው ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ሌላው ቀርቶ ነብያቶች ሌላው ቀርቶ መልአኮች መላእካዎች እንኳን የተሻለ ክብር ለማግኘት እዚህ ምድር ላይ አላመጣቸውም ነው የሚለው አላህ وما كان لبشر ان يؤتيه الله الكتاب والحكمه ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون ولا يأمركم ان تتخذوا الملائكه والنبيين اربابا ايامركم بالكفر بعد اذ انتم مسلمون بمحكل ممامار متواوس አብሮ መስራት አንዱ አንዱን ማስተካከል በአደብ በመሳሰሉት አይነት መብት እንጂ ሰጣችሁ ባላችሁ የውቀት ልዩነት ወይም ባላችሁ የፖዚሽን ልዩነት ወይም ባላችሁ የተለያየ ነገሮች ልዩነት የተነሳ አንዱ አንዱን እንድትገዙ አላረኳችሁ ወይ አንዱ አንዱን የተለየ አይነት ፍጡር አድርጎ እንዲያስበውና የተለየ የሆነ የራሱን ቅድም ያልናቸውን መብቶቹን አሳልፎ የሚሰጥበት የሆነ ሁኔታ ሊፈጠር አይገባውም ብሎ አላህ Subhanahu Wa Ta'ala ነው ይሄንን ያስተማረን ስለዚህ ይሄንን ነገር ለማምጣት እኩልነት የሚባለውን ግን ነገር ለማምጣት አሁንም ወደ ኋላ መለስ ብለን ቀድም ያልነው መሰባሰብ ብቻ ሳይሆን ተሰባስበን ደግሞ አንደርስታንድ መደራረግ እርስ በርስ ተወያይቶ በሐሳብ መቀራረብ ይሄ ውስጣችን ቀድም ያልነው ብቸኝነት የመሰማት አይነት ችግሮችን በሙሉ ማስወገድ ከጎረቤቶቻችን ጋር ከዘመዶች ጋራ ከአካባቢው ሰው ጋራ አብረን ከምንሰራው ሰው ጋር ከመሳሰሉት ጋራ የመገናኘትና አብሮ ጉዳዮችን የመፍታት ባህልን ልናዳብረው ይገባል ሌላው እንደዚሁ ዛሬ ካየነው አይነት አንዱ ለምሳሌ ከሌሎች አብረናቸው ከምንኖራቸው ህብረተሰቦች ሌሎች ኮሚኒቲ ጋራ እንደዛው እኩልነት ተሰምቶን እነሱ የሚያገኙትን ነገር ለማግኘት መጣር ምንድነው እንደዚህ ጥንጣንካራ ያረጋችሁ ብለን እነሱን ሄደን ማወያየት ከነሱ ሐሳብ መውሰድ እኛም ጋር እነሱ ጋር የሌለ ሐሳብ ካለ ለነሱ ማቀረብ ማለት በአጠቃላይ በተለያየ ግሩፕ በተለያየ አካባቢ ላይ የተቀመጡ ሰዎች ሊተዓረፉ በሚለው የቁርአኑ ቅድም በተቀሰነው እርስ በርስ ሐሳብ ሊለዋወጡና እርስ በርስ ሊተዋወቁ ሲባል በቃ አንተ ከዚህ ሀገርና አንተ ከዚህ ሀገርና በሚለው ብቻ አይደለም ሌላው ቀርቶ ለምሳሌ ወሎ አካባቢ አንዳንዴ የማይበሉ የምግብ አይነቶች ኖረውና ድርቅ የመጣባቸው ከሆነ ኦሮሞ አካባቢ ሄደው ይሄንን ድርቅ የምታሰግዱት በመንደነው ብለው አንድ ምናልባት በድርቅም ላይ ሊበቀል የሚችል ነገር ካለ ከነሱ ወስደው ያንን አብቀለው እንዲጠቀሙ ሌላም የምግብ መወራረስ ያለባበስ መወራረስ የባህል መወራረስ የሚጠቅሙ ነገሮች ላይ በአጠቃላይ ማለት እንደዛው የሐሳብም መወራረስ ማከላችን እንዲከሰትና ያ ነው ወደ እኩልነት ኢንሻአላህ ሊያመጣን የሚችለው ማለት ነው ሰዓቴ አልቋል
በጣም ትንሽ ደቂቃዎች ነው የቀሩኝና በተቻለኝ መጠን ነጥቦቹን ብቻ ኢንሻአላህ አንስቼ ለደመደመው ነው ምክንያቱም ሁሉንም ሐሳቦች ማንሸራሸር አልችልም ሌላው ሙነዘም መሆን የምናደርጋቸው ነገሮች በሙሉ በግለሰብ ደረጃም ይሁን እንደ ኮሚኒቲ የተደራጀን መሆን እስልምናችን መደራጀትን አስተምሮናል በሶላት የሰው ልጆች ዝም ብለው ቀጥ ያለ የሆነ የሥራ ብቻ ነገር እንዳይሰሩ መሃል ላይ ቀጥ ያረጋሉ አላሁ አክበር ሲባል ያቆማሉ ከዛ በኋላ ሶላት ሰግደው ሰከን ብለው ሌላ ፕሮግራም እንዲያስቡ መንገድ ይከፍትላቸዋል ሁሉ ነገራችን በወቅት በልክ የተመሰረተ ነው በሰሃባዎች ጊዜ ረዲየላሁ ዐንሁም ሌላው ቀርቶ እንኳን በማይሆን ነገር ቢዚ ሆኖ ዋጅባት ወይ መልካምና ትላልቅ ጉዳዮችን ማጓደል ይቀርና በጣም ጥሩ የሆኑ ነገሮችን ራሱ በብዛት እየሰሩ አንዱ አንዱን መጨፍለቅ እንደማይቻል ነው እስልምናችን ያስተማረን ለዚህ ነው ለምሳሌ አቡ ደርዳ እና ሰልማን አልፋሪሲን በመናይበት ወቅት አቡ ደርዳ ረዲየላሁ ዐንሁ በጣም ዓቢድ ሰው ነው አላህን ይፈራ ሰው ነው ይጾማል ናምን ለሊት ይሰግዳል የመሳሰሉት በዚህ መሃል ግን ኸይር ብቻ እየሰራም ቢሆን ግን አንዳንድ ሐቆችን ፕሮግራም ማድረግ አልቻለም ፕሮግራም መሆን አልቻለም ሰልማን አልፋሪሲ የፋርስ ሰው ነው መጣ አቡ ደርዳ ጋር ነብዩ ሰለላሁ ዐለይሂ ወሰለም ወንድማማች ናቹ ብለው አብረው እንዲኖሩ ነውና ያረጋቸው ከዛ ራሱን ችሎ ወጥቷል ሰልማን ከዛ ሲመለስ አንድ ቀን ሊዘይረው ሚስቱ በጣም ራስዋን ጥላለች ልብሷ ትንሽ ጥሩ አይደለም ከዛ ምን ይላታል ማሊ አራኪ ያ ኡመ ደርዳ ሙተበዚለተን ይላታል ራስሽን ጣል አርገሽ አይሻለውሳ ምን ሆነሽ ነው ይላታል ሲላት ምን አለችው ምን አላት አቡ ምን አለችው ያ ኡሙ ደርዳ ያ አኺ ሰልማን ኢነ አኻከ አቡ ደርዳ ለይሰ ለሁ ሸአኑ ፊንሳ አው ለይሰ ለሁ ረግበ ስለሴት ብዙ አያስብም ወንድምህ አለችው ወንድምህ ነው ያለችው እሱ ሰልማን ያኛው ከቁረይሽ ነው ግን ነብዩ ሰለላሁ ዐለይሂ ወሰለም ወንድማማች ስላረጋቸው ወንድምህ በአሁኑ ሰዓት ወንድሜ መባባል እንኳን እየከበደን መጥቷል አሁን ወንድምህ አቡ ደርዳ እኮ ለሴት ደንታ የለውም ብዬ ነውና በለብስ ባለብስ ምን ጨነቀው የዚህ ጊዜ ጠበቀው ሰልማን ቁጭ ብሎ ማለት ከመጣ በኋላ አቡ ደርዳ ቁጭ ሲሉ ገና ምግብ እንብላ ሲባል እሱስ ጾመኛ ነኝ አለው والله لا تاكلن ነው ትበላታለህ አለው አስበላው አስፈጠረው ጾሙን ማለት እንደገና ማታ ሊተኙ ሲሉ ትንሽ ተኝቶ አቡ ደርዳ ተነስተው ሊሰግድ ሲል ግባ ተመለስ ከሚስት ጋር ተኛ አለው እንደዚህ ይሄን ታሪኩን ታቆታላችሁ መጨረሻ ላይ ነብዩ ጋር ሰለላሁ ዐለይሂ ወሰለም አቡ ደርዳ ከሰሰው ሰልማን ቤቴ መጥቶ አስፈጠረኝ ለሊት ደግሞ እንዳልሰግድ እየጠበቀ ይመልሰኝ ነበር ወደ ሚስቴና ምንድነው የሚሰራው ይሄ ሰው ከዒባዳ ያከላከለኝ ነው አላቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም صدق سلمان سلمان نو تككل يسراونا فإن لنفسك عليك حق ولزوجك عليك حق وليان دو قدعي يراسي هنا مبتنا قديتا اللونا هلونم جيزي مستطع اللبها الوحجو سلازي بدونيا بيزي هنا عندان دي بزو ترونا قل لنامتا من چلن هنيتا لنوري چلال نگر جن بزاولك كومينيتكا مسابا سابن يمان فتسم سوچ يكومينيتين يبدلنو እንደዛው በጣም ብዙ ነገር ልንሰራ እንችል ይሆናል ለልጆቻችን ግን ለልጆቻችን ጊዜ ማንሰጥ ሰው አሁንም ልጆቻችን እየበደልናቸው ነው ልጆቻችን ብራቸው የመሳሰሉት ምንም ላይሰርላቸው ይችላል አንዳንዴ አብረን መቀመጣችን አብረን መሆናችን የሚሰራውን ያህል እንደዛው ሁሉንም ጉዳይ በፕሮግራም ማድረግ የግድ ይለናል ያንን ኦርጋናይዝድ ማድረግ በግለሰብ ከዛ እንደ ቤተሰብ ከዛ በእንደዚሁም ደግሞ በህብ በኮሚኒቲ ደረጃ እንደዚሁ በህብረተሰብ ደረጃም እንደዚሁ ደግሞ ሙነዘም መሆን በጣም የተደራጀ መሆን እያንዳንዱ ይሄን ቢሰራ ጥሩ ነው ይሄን ነገር ቢያደርግ ጥሩ ነው ታይሙን ሰጥቶ እስከዚህ ድረስ ይሄን አድርጌ ኮሚኒቲውን ማገልገል አለብኝ ብሎ ለኮሚኒቲው መቆም መቻል አለበት አስተማሪው ዶክተሩ ሎየሩ ጸሐፊው የኮምፒውተር አዋቂው ታክሲ ነጂው ሁሉም ሰው ማለት ሁሉም ሰው በሚችለውና በሚያቀው በሚያቃት ዕውቀት ኮሚኒቲው ላይ የሆነ የሚያገለግልበት ሰዓት በሳምንት ሊሆን ይችላል በወር ሊሆን ይችላል መስጠት መቻል አለበት ያንን ባላደረገ ጊዜ ምን ይሆነ ይመጣል ኮሚኒቲውን እየገደል ነው ይመጣል ማለት ነው ኢንሻአላህ ማይክሮፎኑን አጠፉት ከዚህ በኋላ እኔ ነው የሚያጠፉት ስለ
إن شاء الله. طيب سلازي إن شاء الله ملكتي يتستينو صلاة العصر درسوال من ناقر يتشالكوات سوستوان نتبنو السنن بتام يفتن كنا يمشلون ياهل حساب بيتشان لدرسني فلكوت من البات يويت جيزي سلامينور بذا وقت لاي يبلت مبلالاتي تشالي هونال ويم الله سبحانه وتعالى يهنن مكنيات أدرقولن بميكتلوت جيزي تغنينتن بندهن ليلوچم ايشوچ لاي ببذات موايت منناغاغر عندو ايهي ياهونو رئيس بسم الله يمياسفلغو مهونن تناغغرنالنا وصلي اللهم على سيدنا